የጤና ሚኒስትሯ ዶክተር ሊያ ታደሰ በጋምቤላ ክልል ለሁለት ቀናት በነበራቸው ቆይታ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ከጋምቤላ ክልል ከፍተኛ አመራሮችና ባለሙያዎች እንዲሁም ከተለያዩ አጋር ድርጅቶች ጋር በመሆን የጊኒ ወርም በሽታን ለመቆጣጠር እየተደረጉ ያሉ ጥረቶችን በጎግ ወረዳ ተመልክተዋል። ሚኒስትሯ ጉዳዩ ከሚመለከታቸው አካላት ጋር ምክክር ያደረጉ ሲሆን በክልሉ የጊኒ ወርምን ለመቆጣጠር የተደረገው ቅንጅታዊ ስራ የበሽታውን ስርጭት መጠን በብዙ እጥፍ ለመቀነስ ያስቻለ መሆኑን ተናግረዋል። በተለይ በሰው ላይ ለብዙ ዓመታት ሳይገኝ ቆይቶ ባለፉት ሁለት ዓመታት ነው እንደገና ትንሽ ሰዎች ላይ ከእንስሳት ወደ ሰው በመተላለፉ ጥቂት ኬዞች የተገኙት። በተለይ ከሁለት ዓመት በፊት 11 ሰዎች ላይ ተገኝቷል። እንደዚሁም 15 እንስሳት ላይ ተገኝቶ ነበር። አካባቢ ላይ የሚሰሩ ስራዎችን የማጠናከርና በተለይ በዘርፎችን ቅንጅት አድርጎ የመሰሩ ስራዎች በመጠናከራቸው አምና ያ ቁጥር እጅጉን ቀንሷል። ከ11 ሰዎች ላይ የተገኘው አንድ ሰው ላይ ብቻ ነው የተገኘው። የእንስሶቹን ቁጥር እንደዚሁ ወደ 3 ወርዷል። የጊኒ ወርምን ሙሉ በሙሉ ከሀገሪቱ ለማጥፋት በትኩረት እንደሚሰራም ዶክተር ሊያ ተናግረዋል። እቅዱን ለማሳካት ደግሞ ሁሉም አካላት የበኩላቸውን እንዲወጡም ሚኒስትሯ መልእክት አስተላልፈዋል። የጊኒ ወርምን የማጥፋት ሂደቱ አሁን ያሉት ስራዎች አበረታች ናቸው። ነገር ግን አሁንም የተለያዩ የሚመለከታቸው የግብርና፣ ጤና፣ የውሃና ኤነርጂ ሚኒስትርና ሌሎችም ይበልጥ ከሌሎች አጋር አካላት ጋር ተቀናጅተው ይበልጥ ከክልሎች ጋር መሰራት ያለበት ከክልሉ መንግስት ጋር መሰራት ያለባቸው ስራዎች አሁንም መጠናከር አለባቸው። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በጋምቤላ ክልል የጊኒ ወርምን ለመከላከል የተሰሩ ስራዎች በሽታውን ለማጥፋት አቅም የሚፈጥር መሆኑንም መመልከታቸውን ተናግረዋል። በሽታን ከሀገራችን ለማጥፋት ለመከላከል እና ለመቆጣጠር የህዝቡን ጤና ለመጠበቅ ሀገራችን ዘርፈ ብዙ እንቅስቃሴዎችን እያደረገች ትገኛለች። ዛሬም ደግሞ በመስክ ምልከታ እያየነው በተጨባጭም በሽታውን ለማጥፋት ለምናደርገው ጥረት እጅግ አቅም እንደሚሆን ለማየት ሞክረናል። የክልሉ ምክትል ርዕሰ መስተዳድር አቶ ታንኳይ ጆክ በበኩላቸው የጊኒ ወርም በሽታን ለመቆጣጠር የንጹህ የመጠጥ ውሃ አቅርቦት ጉልህ አስተዋጽኦ ስለሚያበረክት የክልሉ መንግስት በዘርፉ የሚስተዋሉ ክፍተቶችን ለመሙላት ከተባባሪ አካላት ጋር በትኩረት ይሰራል ብለዋል። በጋምቤላ ክልል የጊኒ ወርም በሽታን ለመከላከልና ለመቆጣጠር ባለድርሻ አካላትን በማሳተፍ በመከናወን ላይ የሚገኙ ስራዎች ውጤት እያስገኙ በመሆናቸው ተጠናክረው ሊቀጥሉ እንደሚገባ የተገለጸ ሲሆን በንጹህ የመጠጥ ውሃ አቅርቦት ዘርፍ የሚስተዋሉ ክፍተቶች ግን ትኩረት የሚሹ መሆናቸው ተጠቁመዋል።